በአንድ ጠዋት ወንድ ሆነሽ ብትነሺ የምታደርጊውን ነገር መጀመሪያ የምታደርጊውን ነገር መጀመሪያ ወደ ስራ ያለው አንቺ ብታስተዋውቅ አይቀርም። ለምድር የመጣ ነው። ስሜ ማይክ ሸዋ ይባላል። ኮለል ላይ ያለ ነው። የሷንም ስም አላውቅም። እኔ ማኪ ኬቢ ይባላሉ። የኔ ማኪ ኬቢ። የሆነ ነገር ላለማድረግ በጣም የምትጠቀመው ምክንያት ምንድን ነው? ቀጠሮ ከሆነ ቆይ ደርሼ የመጣው በዛ ለአመት ላልመጣ እችላለሁ። አይጉላ አይደል? ግን አንዳንዴ ሌላ ላለማድረግ የምጠቀም በቃ ውሸት ነው። ውሸታ ነው ማለት አይ ነኝ። ሁለት ፍቅረኛ ሲል በወላይትኛ ምን ብለሽ ትጠሪዋለሽ? የወላይትኛ ቋንቋ ተናጋሪ ስላልሆንኩ በወላይትኛ ምን እንደሚባል ብለሽ ሞክሪ አገምጪ። ማላሌ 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 ሲ ማላሌ ሲ ማላሌ። አይ እንደዛ ካምዙ ይልጣፍ ይችላል። ተዘውጂ አጥል ካውስ። እሺ በጉጉት የምጠብቃቸው ስራዎች ውስጥ አንዱን አጫውተን። አንድ ቆንጆ ስራ አለ። የኔንም ህይወት ታሪክ የብዙ አብሮኝ ያደጉ አብሮኝ ብዙ ነገር ያሳለፉ ልጆች አሉና የሱ የነሱም ታሪክ ያለበት አለ እና ስልደራሽ ነው የሚለው። ቆም ያልገኝ የሚያሰው ሳይ የሰው ሳይ ሳይ የልበኝ ብርሃን ሰናይ ሰናይ ሳይ ከጄ ያለ ሲሳይ ሲሳይ ሳይ ቢመስል ራቀ ከሰማይ ሰማይ ሳይ ስልደራሽ አመላሽ ይ ስልደራሽ ጠረጴዛ ላይ ነው መላሽ። እና ከአስጊ ጋር አስጊ ፊቸሪንግ ገብቶልኛል። ከአስጊ ጋር የሰራ ነው እሱም አለ። ቤቴና የሚል ሙዚቃ አለኝ አዲስ የሚወጣ ኦልሬዲ ቀረጻው እየተጀመረ ነው። ሌላ ደግሞ ከሌላም ልጅ ጋር ሞገስ ሙዚቀኛ እና አሁን መኩሪያም ከሚባል ጋር ሌላው ወደ አልበም ነው የሙሉ አመት የነገር ችግር የለውም። ከተመችሽ ጠቅምልሻለሁ። በጉጉት ጠብቁ። የምጠብቀው ማይኪ ፍቅረኛ ይዞ ረሰብስቡት እኔ ማንበብ እችላለሁ። እንዳታሽ አረሽ ከወንድ ልጅ የሚመስልሽ የሰውነት አካል ምንድን ነው? ፊትን የሚጨምራል? ያው የኔን ፊት አው የሰውነት አካል ጥርስ የሰውነት አካል ማለት ነው። ጥርስ በሽንት ቤት ዙሪያ ያማረርከው ሰው አሁን እያየህ ቢሆን ምን ትለዋል? እሰይ ደጋረኩ አደግመላለሁ። አይ ስለምቆይ ምናልባት ብዙ ሰው አለ።
ወደ እኔ ቢገባ ይሻላል። አነባለው ለዛ ነው መጽሐፍ መንጽሄ ወይ ማን ተቸገረ ሰው ነው ነገር ነውጣ ሁሉንም ጠይቅ ይነግራል። ሁሉም ሰው ሆቴሎች ይነግረዋል። አጋጣሚዎች ከአጋጣሚዎች እስኪ አካፊ ወፍ የሆነ ጊዜ ላይ ማለት ካፌ ቁጭ ብዬ አንዱ ልጅ ማለት ቪዲዮ ላይ እና ኖርማል እንደዚህ አልታወቅም እኔና እቺ ልጅ እኮ ዘፈኑ በአጋጣሚ መጣና እቺ ልጅ እኮ አቃታለሁ ብታያት እንደዚህ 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 ናም ይለኛል ለራሴው ማለት ነው። እና ታቃታለሁ ናም ላለው ታይ እንደዚህ እንትን ብለን ተገናኝተን ናም ይለኛል። እና ይህንን ጊዜ አረሳው። ሜካፕ አይ ሜካፕ እኳን አልጠቀም ማይክ ረጅሙ ትረባህ የምታስታውሰው ምንድን ነው? በቅርቡ አንዱ ልጅ ምንድን ያለኝ ቡሽሜኖችን እንትመስላለህ ብሎኛል። እና ሳስተያየው መልኬ ጺም የሌለኝ ጊዜ እነሱን ቁጭ መስያለሁ። እና እሱ ፒክቸሩን ብታዩት በተለይ በአንድ ጠዋት ወንድ ሆነሽ ብትነሺ የምታደርጊውን ነገር መጀመሪያ የምታደርጊውን ነገር መጀመሪያ ወደ ስራ ያለው አሁን በቅርቡ የሚወጣ ሁለት ስራ ብቻ አሉ። አንደኛው ከሚኪ ላላቀን የሰራሁት፣ አንደኛው የሰራልኝ ደግሞ ሚኪ ሞገስ ነው። ቆንጆ ስራ ነው በደንብ ማለት ከአሁን ካሉኝ ስራዎች በደንብ ያውጡኛል። በተለየ ነው ብዬ አስባለሁ። ከእናንተም ለእናንተም ያስተምራል፣ በተለይ ለወንዶች ብዬ አስባለሁ። እኔ ደግሞ እስካሁን በዚህ ስራ ላይ እስከቆየሁባቸው ጊዜዎች በጣም ብዙ ሰዎችን አግኝቻለሁ። ማለት ከዜሮ ነው የጀመርነው። ያው ብዙ ሰው እንደዚህ አይነት ነገር ሲገባ ያው ተዘጋጅቶ የሚገባ ሰው አለ። እኔ ደግሞ ከዜሮ ነው የጀመርኩት እና እዚህ ቦታ እንድደርስ በጣም ብዙ ሰው ነው ያገዘኝ፣ በጣም ብዙ ሰው ነው የተባበረኝ። እና ከስቱዲዮ ካላችሁ ከዘፋኞች ከግጥም እና ዜማ ደራሾች፣ ሌላ ደግሞ ከልክ ሙዚቃ ስናወጣ ፋኖቻችን ሁላችሁንም ላመሰግን እፈልጋለሁ። ወዳችኋለሁ። አስበላይ ማለት ነው እኔ እውነት ነዋ፣ የኔ እውነት ነዋ። ማስበላት አይደለም። እና ሁላችንም አመሰግናለሁ። ስም መጥቀስ ያው ከባድ ነው። 6 ቀን 7 ቀን ወይ 6 ዓመት ሊፈጅብን ይችላል። በጣም ብዙ ሰው ነው እና ስለዚህ አመሰግናለሁ ሁላችንም። ወዳቸዋለሁ። እኔም አመሰግናለሁ ሁላችንም። ሀምዙም እንዳትቀየመኝ አመሰግናለሁ። ወንዶችም እንዳትቀየማል